ተናስተለኝ እንደምናመሻችሁ ክብራትና ክብራን ተመልካቾቻችን አሁን ደግሞ ደምሽቱ የስፖርት ዜናዎች ነው እናልፈው ከዜናዎቹ ጋር ደግነት መኩሪያ ነኝ የኢትዮጵያ አትሌቲክስ ቡድን ለሃንጋሪ ቡዳፔስቱ የዓለም አትሌቲክስ ሻምፒዮና ጠንካራ ዝግጅቱን ያደረገ ይገኛል ሊጀመር 12 ቀናት ብቻ በቀሩት ውድድር ታዲያ ቡድኑ የልምምድ መስሪያ ቦታ ጥረት ፈተና ሆኖበታል ተብሏል ዮሴፍ ሹም እየተጨማሪ ያለው አስራዘጠነኛው የዓለም አትሌቲክስ ሻምፒዮና ነሐሴ 13 በሃንጋሪ ቡዳፔስት ይጀምራል። በውድድሩ የሚሳተፈው የኢትዮጵያ አትሌቲክስ ቡድንም ዝግጅቱን አጠናክሮ ቀጥሏል። ከአመት በፊት በኦሪገኑ የዓለም ሻምፒዮና የተገኘውን ስኬት ለመድገምም ብርቱ ዝግጅት እያደረጉ መሆናቸውን ገልጿል። እስካሁን ትሬኒንጋቸውን በጥሩ ሁኔታ እየሰሩ ይገኛሉ። አንዳንዶቹ በማዕከል ውድድር ሄዶ ነበረ። እነሱም ጨርሶ ሁሉም አሁን በትሬኒንግ ላይ ይገኛሉ። በጥሩ ፐርፎርማንስ ላይ ይገኛሉ ማለት ነው። አትሌቶቻችንም እንዳያችሁት እንግዲህ የአምናን ውጤታቸውን ለማስጠበቅ አሰልጣኞቹም የአምና ውጤቱን ፌዴሬሽኑም ሁሉም ባለድርሻ አካላት እንዳያችሁ ከፕሬዝዳንቷ ጀምሮ እዚህ ሜዳ ላይ ቀን በቀን ናቸው። ምንድነው የአምና መነቃቃት በዛ እንዲቀጥል በማግስቱ ደግሞ ኦሎምፒክ ስለሆነ ለዛ ጥሩ ዝግጅት እያደረግን ነው። በሻምፒዮናው የሚሳተፉ አትሌቶችም ይህንኑ ሐሳብ ያረጋግጣሉ። ጥሩ የሆነ ተነሳሽነት ያለው አትሌት ነው ያለው ጥሩ ሞራል ይዞ ነው እየሰራ ያለው። እንደምታዩትም ጥሩ ፍቅር ነው ያለን። ተሳሳቀን ነው የምንሰራው ደስተኛ ሆነን ነው የምንሰራው። ጥሩ የሆነ ዝግጅት ያደረግን ያለ ነው። ያው ዓለም ሻምፒዮና እንዳለ ስለምናቅ ከኮችም ጋር እየተነጋገርን ነበር። ቀድመን ነው ዝግጅት ማድረግ የጀመርነው። ፌዴሬሽኑም ወደ ሆቴል እንኳን ሳይጠራን ዝግጅት ላይ ነበርን። ያ ማጣሪያ ስለነበረብን ቀደም ብለን ነው ዝግጅት የጀመርነውና ጥሩ ዝግጅት ላይ ነው ያለነው። በረበራራ ከረምቦ ሻምፒዮና ቡዳፔስት ተረትገገፈም በዘንድሮ አመት በቡዳፔስት ዓለም ሻምፒዮናና በቀጣይም በፓሪስ ኦሎምፒክ በግሌም ጥሩ ነገር እንደማመጣ ይስማኛል። አጠቃላይ እንደ ቡድንም ያለን ነገር መልካም ስለሆነ የተሻለ ውጤት እንጠብቃለን። የሉካን ቡድኑ ዝግጅታቸውን በማድረግ ላይ የሚገኙት በአሁኑ ሰዓት በአዲስ አበባ ብቸኛው በሆነው የኢትዮጵያ ስፖርት አካዳሚ ትራክ ላይ ነው። የልምምድ ቦታዎች ጥረት ትልቅ ፈተና እንደሆነባቸው ማንስተዋል። ማዘውትሪያ እቺናት ሁሉም ኢቨንት እዚህ ላይ ነው የምሰራ። ሁሉም እየተጋጨ ነው የምሰራው። አስፋልት ነው አይታለ አሁን አንደኛ መስመር አስፋልት ነው። ይሄ ብታሰብበት እናንተ ሚዲያዎች ይሄን ለህዝቡም ለመንግስትም ብታደርሱልን በዚያ አጋጣሚ መልክ እንደ መልክት እንትን ይላልው። እንደምታዩ ነው ያው አንድ ትራክ ነው ያንን። ይሄም ያው አካዳሚው ፈቅዶ ነው እንጂ የፌዴሬሽኑ አይደለም። ያው እየተሳቀቅን ነው እየሰራን ያለ ነውና ያው በጣም እየተቸገርን ነው። እንደምታዩ በጣም ብዙ አትሌት አለ። ለሚዲያ ሁሉ ያልተናገር ነው የለም። ለመንግስት ማሳውቀናል። አንደኛ ሌት ሆነን ነው ራሱ ይሄን የትራክ ሲዝኑን የጀመርነው። የትራክ ወቅቱን ያለ ጊዜ ከጊዜው ከሄደ በኋላ ነው ራሱ የጀመርነው። ያውም እንደምታውቀው ሜዳውም ራሱ አንደኛ መስመር ተበልቶ አልቆ ልጆቹ በድንጋይ ላይ ነው እንደመሮጥ ይቆጠራል። ድንጋይ ላይ እየሮጡ ነው ያለው። አንደኛ ለስልጣናም ራሱ እጅግ በጣም አመቺ አይደለም። አትሌቲክሱ የተለመደውን ውጤት ለማምጣት የሀገርን ሰንደቅም ከፍ ለማድረግ እንዲቻል መንግስት ለመሰረተ ልማት ግንባታዎች ትኩረት መስጠት እንደሚገባው በአጽንኦትም አንስተዋል። ሀገር አስጠሩ ከተባለ መንግስት ለአትሌቲክስ ሜዳ ማዘጋጀት አለበት። በፌዴሬሽኑ ላይ ብቻ መተው ሳይሆን መንግስት ራሱ ጣልቃ ገብቶ ሜዳዎችን ለአትሌቶቹ ማዘጋጀት አለበት። ትሬኒንግ ካምፕ ራሱ ማዘጋጀት አለበት። ይሄ ከሌለ እንዴት ነው አትሌት የምናፈራ ነው? በዚህ ከቀጠል 3-4-5 ስቴዲየም ካልነበረን ሌላ ፓርኮች፣ የተለያየ ፓርኮች ካልተዘጋጁ፣ የተለያየ የጥርጊያ መንገዶች ካልተዘጋጁ አሁን የምንመኘውን ወርቅ 5 ወርቅ 6 ወርቅ ካልመጣ ብለን ለምንመኘው አትሌቲክስ አንድ አይን ላለ ነው አትሌቲክስ የምናጣበት ሁኔታዎች ሁሉ በመዘጠራ ስፍራ በከፍተኛ ደረጃ በመንግስት በኩል ትኩረት አለመደረግ በዚህ በኩል ለወደፊትም እኔ ስጋቱ አለኝና ይሄ በጣም ለቀጣዩ ለምኖረን ውድድሮቹ መጪ አመት ወደ አፍሪካ ጌምስ አለ፣ ኦሎምፒክ አለ፣ እንደገና ደግሞ የዓለም ወጣቶች ብዙ ክሮስ ካንትሪ አለ። ለዚህ ራሱ ስጋት አለኝና መንግስት በዚህ በኩል ከፍተኛ ትኩረት አድርጎ ታዋጭ የተለያዩ ስቴዲየሞች ተራባተን ሁኔታ መመቻቸት አለበት ባይ ነኝ። በእነዚህ ፈታኝ ሁኔታዎች ውስጥ ያለፍንም ቢሆን ጠንክረን እየሰራን ነው የሚሉት የቡድኑ አባላትም በቡዳፔስት መልካም ውጤትን ጠብቁ ብለዋል። ከውጪ በሴቶች ዓለም ዋንጫ እንግሊዝና አስተናጋጇ ሀገር አውስትራሊያ ሩብ ፍጻሜ